ቻችን እንደምናመሻችሁ ይህ ለኛ በጣም ታላቅ ነው ምክንያቱም ከረጅም ጊዜ ጀምሮ ስናስበው የነበረውና ከእናንተ ጋር የሚያገናኘንን ወርቃማ ሴት ወይም ጎልደን ሌዲ የተባለውን ፕሮግራም የምንጀምርበት ታላቅ ነው በጣም ኤክሳይትድ ሆነናል ሁላ በጣም ደስተኞች ነን ሁላችንም በዚህ በእናንተ ፊት ይሄንን ሾው ይዘን በመምጣታችን ደስተኞች አይደላችሁ አይደላችሁ ኦኬ ወርቃማ ሴት Golden Lady Show ወርቃማ ሴት ብዙዎች ወርቃማ ሴት ማናት በማለት ይጠይቃሉ። ወርቃማ ሴት ማለት ወርቅ በእሳት ውስጥ ተፈትኖ አምሮ ደምቆ እንደሚወጣ ሁሉ ከብዙ የህይወት ወጣ ወረድ ውስጥ ያለፈች ሴት ወርቃማ ሴት መሆን የምትችል በመሆኗ የኛው የህይወት ግባችን ያችን ሴት መሆን ነው ትለናለች የዚህ ፕሮግራም አዘጋጅና ፕሮዲውሰር ሄለን ታደሰ ሄለን ታደሰ ማናት? ብዙዎች በቀደሙት ስራዎቿ በጥቂትም ቢሆን ያውቋታል። ሳራና የበረዶ ዘመን የተሰኘው ፊልሞቿን ከጥቂት አመታት በፊት ለእይታ ካበቃች በኋላ ነበር እጅግ የምትወዳት ሀገሯን ጥላ ወደ አገረ አሜሪካ የተሰደደችው። አሁን በሀገረ አሜሪካ በሜሪላንድ ግዛት ውስጥ ትኖራለች። በአሁኑ ሰዓት ወደ ቀደመውና ወደ ምትወደው የሙያ መስክ በመመለስ ወደፊት በትክክል የምትመለከቱትን ይህንን ወርቃማ ሴት የተሰኘውን ሾ እንደዚሁም ደግሞ ሌሎች የቴሌቪዥን ፕሮዳክሽኖችን በዳይሬክተርነትና በፕሮዲውሰርነት በመምራት ላይ ትገኛለች። ደስተኛ ትመስላለች ሄለን። ጠዋት ከእንቅልፌ ስነሳ ስላለሁበት ህይወትና ስለ አዲስ ቀን እግዚአብሔርን በማመስገን ቀኔን ጀምራለሁ ትላናለች። ህይወት ጥሩ ናትም ትላለች። ቆይ ህይወት ጥሩ ናት። እስቲ ወደ ቀደመው ህይወት ጥቂት ወደ ኋላ ልመልሳችሁ። ከሰባት አመት በፊትና ጥቂትም ከዛ በፊት ስለነበረው ህይወቷ ማለቴ ነው። ሄለን ወደ አሜሪካ ስትመጣ ህይወት ለርሷ አዲስ ድቅድቅ ጨለማ ነበር። የለቅሶ፣ የትካዜ፣ የተስፋ መቁረጥ፣ ግራ መጋባትና የረሃብ አመታትን አሳልፋለች። አዎ የረሃብ አመታት። ምናልባትም ብዙዎቻችሁ አሜሪካ መራብ አለ እንዴ ብላችሁም ጠይቁ ይሆናል። የሄለን መልስ ግን አዎ አለ የሚል ነው። እመኑኝ ኢትዮጵያ ብቻ አይደለም ረሃብ ያለው ትላለች ሄለን። በተለይ ለሄለን ኢትዮጵያ የርሃብ ሳይሆን የብልጽግና ስፍራ ነበረች። ታዲያ ለምን ተሰደደች አትሉ? መልሱን እርሷም አታውቁም። ብቻ እንደ ብዙዎቹ ኢትዮጵያውያን ሳትቸገር የተሰደደች ብል ይቀለኛል። አዲስ ነገርን ናፋቂ፣ የሰማነውን ብቻ እንጂ ያላየነውን አሜሪካን አፍቃሪ። ምናልባትም እርሷ ከመሰደዷ በፊት በሀገረ አሜሪካ የሚኖሩ ሰዎች ያሳዩት የነበረው እውነት ያልሆነ የቅንጦት ህይወት እውነት ነው ብላ የተቀበለች ምስኪን ፍጡር። እናም ዛሬ እንደርሷ ላሉ ውጪ ናፋቂዎች በእውነትና በግልጽነት ያየችውንና ያሳለፈችውን ለመናገር ይቆረጠች። እውነት ነው ብዙዎች እንደሚስማሙት አሜሪካ the land of opportunity ማለትም የብልጽግና ምድር ናት። ያም የሆነው ግን የራሳችን አይምሮና ጉልበት ወደ ተግባር ከቀየርነው ብቻ ነው የሚል እምነት አላት። እናም
የተበተነውን የህይወቴን ክፍልፋይ አንድ በአንድ ለቃቅሜ ወደ ትክክለኛው ስፍራና አቅጣጫ መራው ትለናለች። አልሞት ባይነት፣ ተስፋ ድራጊነት፣ አሸናፊነትና ግብ መድረስ የሄለን የህይወት መርሆች ናቸው። መሸነፍ፣ ተስፋ መቁረጥ በርሷ የማስታወሻ ደብተር ላይ ቦታ የላቸውም። እናም ከብዙ ድካምና የለቅሶ አመታት በኋላ ዛሬ ፍሬዋን መብላት ጀምራለች። እስኪ ደግሞ ጥቂት ወደ ቀደመውና ወደ ኢትዮጵያ የኋላ ህይወት ልውሰዳችሁ። በልጅነቷ እንደማንኛውም ኢትዮጵያዊ ለሷ የሚያስብና የሚጠነቀቅ ቤተሰብ ውስጥ ነው ተወልዳ ጣፋጭ ሆነ የልጅነት ህይወቷን አሳልፋለች። ባፍላ አድሚዋ የቤተሰብ ኃላፊና የልጅናት በመሆኗ የነበራትን ህልም ለማሳካት ሩጫዋን አልገታውም። የወጣትነት አድሚዋን የምትታስተውሰው እንደሌሎች ኩያ ጓደኞቿ ፋሽን በመከተልና ፓርቲ በመጨፈር ሳይሆን ልጆቿን በማሳደግና መልካም እናት ለመሆን በመጣር ነበር። ውስጧ ያደገው የኪነጥበብ ሙያ ግን በአመታት መካከል ብቅ ጥልቅ ይል ነበር። በብዙ የሚቆጠሩ የቴሌቪዥን ማስታወቂያዎችን በዳይሬክተርነት በማስታወቂያ ሞዴል ሰርታለች። እንዲሁም የመድረክና የራዲዮ ቲያትሮችን በተዋናይነት የዶክመንተሪ ወይም ጥናታዊ ፊልሞችን በዳይሬክተርነት አቅርባለች። ሳራ የተሰኘው የአማርኛ ፊልሟ ግን ለሷ ከምንም በላይ ትልቅ ስፍራ አለው። በወቅቱ ግድ ይላት የነበረው የሴት ልጅ መደፈርና ተያይዞ የሚመጣው የስነ ልቦና ቀውስ ላይ የዳሰሰችበት ስራዋ ነበር። ዛሬ ደግሞ በወርቃማዋ ሴት ሾ ላይ ምን ይዛልን መጣ ይሆን? ሄለን፣ እኛ ኢትዮጵያውያን የተዋብንና የከበረን ህዝቦች ነን። ነገር ግን ብዙ ልንነጋገርበት የሚገቡን ጉዳዮች አሉን ብላ ታምናለች። መስማት የምንፈልገውን ብቻ ምርጠን የምንሰማ፣ መናገር የሚገባንን ሳይሆን መናገር የምንወደውን የምንናገር ህዝቦች እንዳንሆን ልንወቃቀስ፣ ልንተራርም፣ ልንበረታታ እብሉም አብረን ልንስቅ በጠረጴዛ ዙሪያ ተቀምጠናል እያለች ነው ሄለን ታደሰ። እስከዳር አስማረ። እስከዳር በውቧ ከተማ ጎንደር ተወለደች። ከምትወዳቸውና ከምትሳሳላቸው ወላጆቿ ጋር ወደ ሐዋሳ በመጓዝ የልጅነት ጊዜዋን በለምለሙ ሐዋሳ ያሳለፈች ሲሆን ከህፃንነቷ ጀምሮ የስነ ጽሑፍ ተሰጥኦ እንዳላት ብዙዎች ይመሰክሩላት ነበር። ዛሬ በብዙዎች ዘንድ አድናቆትን የሚያስቸራት የግጥም ፍላጎቷ ብቅ ማለት የጀመረው ገና በአፍላ እድሜዋ ሳለች ነበር። ለግጥም አዲስ የሆኑ የልጅነት ጓደኞቿን በዙሪያ በማሰባሰብ የዕለቱን ግጥም ስታነብላቸው እንደነበር ስታስታውስ እንዲህ ትላለች። ወደ ክፍላችን ገብተን አስተማሪው እስኪመጣ ጓደኞቼን በጥቅሻ ከሰበሰብኳቸው በኋላ የዕለቱን ግጥም ሳነብላቸው ግጥሙ ገብቷቸው ሳይሆን ጓደኝነታቸውን ለማዳን ሲሉ ያዳምጡኝ ነበር። ከልባቸው የሰሙኝ እንደነበር እርግጠኛ ባልሆንም ለእኔ የመጀመሪያ አድማጮቼ በመሆናቸው ዛሬ ላለኝ ብቃት በጥቂቱም ቢሆን አስተዋጽኦ አድርገውልኛል በማለት የምትገልጸው በሳቅ በመታጀብ ነው። እስከዳር በሐረር ሁለተኛ ደረጃ ትምህርቷን ካጠናቀቀች በኋላ በሐዋሳ ዩኒቨርሲቲ ገብታ በስነ ጽሑፍና ቋንቋዎች የመጀመሪያ ዲግሪዋን አግኝታለች። ወደ ሀገር አሜሪካ ከጥቂት ዓመታት በፊት ኑሯን በመመስረት የምትወዳትን እናቷን ብትለይም ዘወትር በወሬዎቿ መካከል እንደማይታጡና አካሏ እንጂ ልቧ ከእነሱ ጋር እንዳለ ግልጽ ሆኖ ይታያል። አሁን በሀገር አሜሪካ ቻይልድ ዲቨሎፕመንት በማጥናት ላይ የምትገኝ ሲሆን በወርቃማዋ ሴት ሾው ላይ የመጀመሪያዋ ምዕራፍ ወይም ሴዘን ላይ የወርቃማዋ ሴት አቅራቢ ወይም ሆስት ነች። እስከዳር በተለይ በአማርኛ ቋንቋ አጠቃቀሟ ከአዘጋጇ ሄለን ታደሰ የቅኔ መምህር በመባል ሙገሳን አግኝታለች። እስከዳር አስማረ። Thank you.
ስናፍቅ ቢራራ። ስናፍቅ ቢራራ ከወርቃማ ሴት አቅራቢዎች መካከል በእድሜ ታናሽ የሆነች ሲሆን በራሷ ተይና መልካከት የምታምን ጠንካራ በመሆኗ ዳይሬክተሯ ሄለንን ያሳመነች መሆኑን ራሷ ዳይሬክተሯ ተመሰክርላታለች። በአዲስ አበባ ተወልዳ ትምህርቷን በናዝሬት ስኩል የተከታተለች ሲሆን በወጣትነት እድሜያቸው ለትምህርት ወደ አሜሪካ ከሚፈልሱ ወጣቶች ተማሪዎች አንዷ ነበረች። በአሜሪካ ሀገር በቦስተን ማውንት ሆሊኮንት ኮሌጅ በባዮሎጂ ሳይንስ በሄልዝ ስተዲ ትምህርቷን በመከታተል በቢኤ ዲግሪ ተመርቃለች። በአሁኑ ሰዓት በትልቅ ኮንሰልቲንግ ካምፓኒ ውስጥ አናሊስት በመሆን በመስራት ላይ ትገኛለች። በሳቅና በቀልድ የምትታወቀውና በተለይ ደግሞ በወርቃማው ሴት ሾው አዘጋጅና አቅራቢዎች ቀልድና ቁም ነገር የሚል ቅጥል ስም የተሰጣት ስናፍቅ በስራ ብዛት የደከመውን የወርቃማ ሴት ሾው አቅራቢዎች በቀልዶቿ ድካምን ማስለቀቅ ልዩ ተሰጥኦ አላት። በተጨማሪ በኢንተርኔት ላይ በሚተላለፉ ከተለያዩ ሀገራት የሚመጡ ኢንተርናሽናል ስቱደንት ወይም ዓለም አቀፍ ተማሪዎች ብርታትና ጥንካሬ እንዲሁም ኦፖርቹኒቲን በተመለከተ ውይይት የሚያካሂድ ኤንጀር የተባለ ድረገጽ ላይ ተባባሪ አቅራቢ በመሆን ትሳተፋለች። ስናፍቅ ቢራራ በተጨማሪ ራሷ በመሰረተችው በህፃናትና ወጣቶች ላይ የሚሰራውን የእርዳታ ድርጅት ቫይስ ፕሬዚደንት ወይም መስራች መሪ ነች። ስናፍቅ በወርቃማው ሴት የመጀመሪያ ምዕራፍ ወይም ሲዘን 1 ላይ አቅራቢ ወይም ሆስት በመሆን ትሳተፋለች። ስናፍቅ ቢራራ ዮዲት አእምሮ። ዮዲት አእምሮ በአዲስ አበባ ከተማ ተወልዳ አድጋለች። ገና የሁለተኛ ደረጃ ትምህርት በመከታተል ላይ ሳለች ነበር በቤተሰቦቿ የንግድ መስክ ላይ ለመሰማራት እድሉን ያገኘችው። በወቅቱ በንግድ ላይ ያለች በመሆኗ በትምህርት ቤት ጓደኞቿ አካባቢ ለመዝናናት የሚያስችላቸውን ገንዘብ ለማግኘት እንደሌሎች የሁለተኛ ደረጃ ተማሪዎች ዳገት አልነበረም። በተለይ በትምህርት ቤቱ አካባቢ በሚለብሳቸው ውድ ልብሶችና ጫማዎች በተማሪዎች ዘንድ ታዋቂ እንድትሆን አድርጓት ነበር። በዛ ወቅት ነበር ወደ አሜሪካ ለመጓዝ ከታላቅ እህቷ ጥሪ ደረሳት። እናም አላንገራገረችም፣ ምክንያቱም አሜሪካ ነዋ። ዮዲት ወደ አሜሪካ ለመምጣት አስባው የምታውቅ ባይሆንም የተሰማራችበት የንግድ ሴክተር አቴጅን ብሎ ቢለምናትም ሳታንገራግር ጉዟን ጠቅልላ ወደ አሜሪካ ተሰደደች። አዲስ ምዕራፍ፣ እንግዳ ህይወት። ዮዲት በአሜሪካ የገጠማትን ለማመን የተገደደችው ከብዙ ረጅም የውጣ ውረድ አመታት በኋላ ነበር። ያለፈችበት መንገድ የተበቀቹን ያህል ቀላል ባይሆንም የውዴታ ግዴታ በመሆኑ ራሷን ከሁኔታው ጋር ለማዋሃድና ለማለማመድ ግድ እንደሚል ለሷ የተደበቀ ሚስጥር ግን አልነበረም። አቅጣጫዋንም ከንግዱ ወደ ሌላ ሙያ በመመለስ አስፈላጊውን ትምህርትና ስልጠና በመውሰድ በአሜሪካ ትራንስስቴት ኤርላይንስ ወይም አየር መንገድ aircraft inspector ወይም እኛ ኢትዮጵያን እንደምንለው ground technician inspector በመሆን በመስራት ላይ ትገኛለች። እንዲሁም as a part time ማለትም በትርፍ ጊዜዋ jet consulting firm ማለትም የግል jet ገዥዎች አማካሪ በመሆን ትሰራለች። አሁን በወርቃማዋ ሴት ሾው ላይ በመጀመሪያው ምዕራፍ ወይም season 1 ላይ አቅራቢ ወይም ሆስት በመሆን ወደ እናንተ ቀርባለች። ዮዲት አእምሮ።
ዛሬ ለመጀመሪያ ጊዜ ወደ እናንተ ይዘነው ልንመጣና በዚህ ጠረጴዛ ዙሪያ ልንወያይበት የምንፈልገው ነገር ቢኖር አሜሪካን ሀገር ስንመጣ አሜሪካ እንዴት ተቀበለቻችሁ? እኔ የራሴ የሆነ ኤክስፒሪየንስ አለኝ። ሁሉም ሰው አሜሪካን ሀገር ሲመጣ የራሴ የሆነ ኤክስፒሪየንስ አለው። ከኔ ከጀመረ የአሜሪካ ቀሷ የሚበላሽ መስለኝ። ምክንያቱም የኔ ኤክስፒሪየንስ በጣም ከባድ በጣም ላይክ ነው። ኦፍ ኮርስ እንደየ ኤክስፒሪየንሳችን እንደየ ባክግራውንዳችን ይለያያል። ግን ሁሉም ሰው አዲስ ሀገር አዲስ ቦታ አዲስ ነገር ውስጥ ሲመጣ የሚያሳልፋት ትይነስም ይብዛም የራሱ ኤክስፒሪየንስ አለው። ለኔ ከኔ ከተጀመረ ከኔና ከሷ ባይጀምር ይሻላል። ምክንያቱም የአሜሪካንን ቅርጽ እና ይዘት ወይም ኦኬ ፖዚቲቭ ወይም በጣም ጥሩ ኤክስፒሪየንስ ያለው ሰው ቢጀምር ይሻላል። ምክንያቱም ገና በጣም ብዙ የምናወራው ምክንያቱም የዚህ ቶክ ሾው አላማ ሰዎች ሌላው ከሌሎች ሰዎች ጓደኞቻችን፣ ዘመዶቻችን፣ ከእህት ወንድሞቻችን የማናገኘውን ሚስጥር በዚህ ጠረጴዛ ላይ ሌሎች ሰዎች እንዲያገኙ ነው። ምክንያቱም እኛ የከፈልነውን ዋጋ ሳይከፍሉ በአቋራጭ ያ ቦታ ላይ መድረስ የሚገባቸው ቦታ ላይ እንዲደርሱ ታልሞ የተዘጋጀ ሾው ነው። ስለዚህ እንመለስበታለን፣ እንመጣለን ወደዚህ ወደኛ ኤክስፒሪየንስ። ግን እስቲ እናንተ ንገሩ። እኔ እንግዲህ ወደዚህ ሀገር ከመምጣቴ በፊት የኔ አብዛኛው ቤተሰቦች እዚህ ኖሩ ስለነበር በጣም ብዙ ጊዜ ነግሩኝ ነበር። ግን በጣም የሚገርምሽ ነገር ምንም ነገር አልሰማቸውም፣ ወይም ደግሞ የሰማሁት ራሱ እንዳልሰማኋቸው ያወቅኩት እዚህ ሀገር ስደርስ ነው። ምክንያቱም ይሉኝ የነበረው ነገር እና እኔ ከነሱ ጠብቄ የነበረው ነገር ኮምፕሊትሊ የተለያየ ነገር ነው። እና እኔ እንደውም ኧረ ለምን አትመጪም አንቺ ታዲያ ወደዚህ እላቸዋለሁ። ገብቶሻል? ምክንያቱም እነሱ የሚያወሩት ለአሜሪካ እንደዚህ ነው። እኔ ደግሞ እዛ ሆኜ የማስበው እንዴ በምን በመሰለ መኪና እየነዱ እንደዚህ ይሄ ነገር እያልኩኝ የማስባቸው ነገሮች ነበሩ። ግን ወደዚህ ሀገር ከመጣሁ በኋላ ግን የጠበቀኝ ነገር ኮምፕሊትሊ በጣም ዲፍረንት ቻሌንጅ የበዛበት ከነበርኩት ላይፍ በጣም የሚፈትነኝና በብዙ ነገር ውስጥ ራሴ ማን እንደሆንኩኝ ምን ያህል ፖቴንሻል እንዳለኝ ከሌላ ሰዎች ጋር የወሰደብሽ ነገር የለም። ኦ ማይ ጋድ በጣም ብዙ ሉዝ ያደረግኩበት ኢቭን ራሱ ለእያንዳንዱ ሰው ሰጠው የነበረውን ነገር ቤተሰቤ ራሱ ምን ያህል እንዲወደኝ እንደነበረ ያወቅኩት እዚህ ሀገር ከመጣሁ ነው። ምክንያቱም አንዳንድ ጊዜ አብሮሽ ያለውን ነገር አታውቂው። ምን አይነት ነበር ቤተሰቦች እንደሚወዱኝ ባክ እንደነበረ ነው የሚገባው። እኔ ኤቭሪ ናይት አለቅስ ነበረ ምን ያህል ሚስ እንዳረኳቸው። ዩ ሃቭ ኖ አይዲያ። አሜሪካ እዚህ ስትመጪ አሜሪካ አትቀበልሽም። አሜሪካ አለች እንዳለች ትቀጥላለች። አንቺ ነሽ አሜሪካን ተቀብለሽ ህይወትሽን የምታዋህጂ። አንቺ ነሽ አዋህደሽ እንትን ምናልባት ትልቅ ነገሬም ነው ትቼ የመጣሁት እና አይም አልተመጣጠረልኝም። የከፈልኩት ነገር ከማገኘው ነገር ጋር አገኛለሁ ብዬ አላገኘውም። ልክ ስመጣ ምንም አላገኘውም። ኦፍኮርስ ኢቨን ድሪም የማደርገው ነገር ሁሉ ልክ እዚህ ስደርስ የለም። ለካ ምን አይነት ፒክቸር ኦፍኮርስ ማንም ሰው መጥቶ ቢነገር አሁንም አንዳ ጠራጠራለሁ። በሰዎች ተመልካቾቻችን ይሄንን ራሱ ማንም ሰምተውም ምን ያህል አዎ ፒክቸሮችን ማጥፋት ከባድ ነው የሚሆነው። ምክንያቱም አንዴ የተሰጣቸው ነገር አለ ስለ አሜሪካ የሚያስቡት ስለ አሜሪካ ምን አይነት የተሰጠ ፒክቸር አለ እሱን ለማጥፋት በጣም ከባድ ነው የሚሆነው። ኦፍኮርስ ሁሉም ሰው ቻሌንጁን በዛ መጠን ቻሌንጅ በሚያደርገው መጠን ለቤተሰቡ ለማንም ያሳያል ብዬ አላስብም። ለቤተሰብሽም ይከብዳል። ሁሌም እያለቀሽ በቃ ልሞት ነው አትይም፣ ይጨንቃቸዋል ብለሽ ታስቢያለሽ። ከዛም በተጨማሪ ያንን ፒክቸር ቻሌንጅ የምታደርጊበት መከራ እያሳለፍሽ እንደሆነ ማሳየት ይከብድሻል። ለመጀመሪያ ጊዜ ስመጣ እኔ አሜሪካን ሀገር አሜሪካን ለመጀመሪያ ጊዜ አልነበረም የመጣሁት። ከዛ በፊት 2-3 መጥቻል። ለእኔ ስለ አሜሪካ ወይም ውጭ ነው ውጭ ሄዶ መኖር ማለት ፒክቸሩ በደንብ የገባኝ ነው የመሰለኝ። ገባሽ? ግን እዚህ ከመጣ በኋላ ከ2 ወር በኋላ
ምንም እንዳልገባኝ በቃ ማለት ሰዎች በጣም የተሳሳተ ዳይሬክሽን ሰጥተውኝ እንደነበረ ነው የገባኝ። ፈርስት ኦፍ ኦል ስመጣ ብቻ አይነድር የመጣሁት ልጆች ይዤ ነው የመጣሁት። ያ ደግሞ በራሱ ችግሩን ያባብሰዋል million times. Like, you know, because ማንም mm-hmm. ሰው ሩሜት ሆነሽ ለመከራየት ሲንግል እንድትሆኚ ብቻሽን እንድትሆኚ ነው የሚጠይቅሽ። ሶ እዚህ ስትመጪ ልጆች ይዘሽ ከመጣሽ ዲናይ ሌፍት ኤንድ ራይት ሁሉም ሰው ልጅ አለኝ ብለሽ ገና ማንሳት ስትጀምሪ እንደውልልሻለን ብለውሽ አይደውሉልሽም። ገብቶሻ? አሜሪካን ሀገር ስንመጣ የየራሳችን የሆነ ፊክቸር አለን፣ የየራሳችን የሆነ ነገር አለን፣ ድሪም አለን፣ የየራሳችን የሆነ ደግሞ ኤክስፔክቴሽን አለን ወይም የምንጠብቀው ነገር አለን። ፐርሰናሊ ነው አሁን እንግዲህ ይሄ ጥያቄ የሚንሸራሸረው። ፐርሰናሊ እኔ ከነገር ስመጣ ከባድ እንደሆነ በተወሰነ ደረጃ ቅድም እንደተናገርኩ ታውቃለሁ እንጂ የክብደቱ መጠን ይሄንን ያህል እንደነበረ አልተረዳሁትም ነበር። ለመጀመሪያ ጊዜ ብዙ ነገር አልጋ ባልጋ ነው ሶኬ ትንሽ ገንዘብ ይዤ መጥቻለሁ። ፈርኒሽድ የሆነ ቤት ተከራየው like downtown like mahal katama wala malet no mekniyatum alawqim ne america sibal first of all manninyawum saw american kemetta blessed me yemohna habtam yemohn gideta yallebef neber miimesley ena ya gideta kemamtatu befit ede genzebe mecharas indallebin no yegebay i don't know ndet indezayne neger indasabku huletenya lichochen ize kemetta bohala okay ሁለቱ ልጆቼን ኢትዮጵያ ትቼ ነው የመጣሁት እና ደውዬ መምጣት አለባቸው አልኩ። ያኔ ቪዛ ስለነበራቸው መምጣት ይችላሉ። ኖ ይሄ ነገር ከባድ ነው ላንቺ ከብድብሻል እና ተይ ሲሉኝ ዘመዶቼ ኖ ከነሱ ውጪ በፍጹም አልኩ። ከዛ መጡ አራት ሆኑ ማለት ነው። ሶ ኢኪኒ ማለት ነው አራት ልጆች አንቺ አራት ልጆቼ እኔ። በሁለተኛ ደረጃ ልጆቼን ኢትዮጵያ በመኖርበት ጊዜ ልክ እንደማንኛውም ጥሩ ያስተማርናቸው ወይም ጥሩ ያስተዳደርናቸው የሚመስለን እነሱን በመንከባከብ ለነሱ ጥሩ ነገር በማድረግ ነገሮችን ሌሎች ሰዎች እንዲረዷቸው በማድረግ ለምሳሌ ኃላፊነትን ባለማጋራት ላይክ የቤት ስራ በተመለከተ ሳናስተምራቸው እንደገናም ደግሞ ኃላፊነት ምን እንደሆነ ኤክስፕሌን ሳይደረግላቸው ነው ይዣቸው የመጣው። ያ ለእኔ ጫናውን በጣም ያከበደው ይመስለኛል። ሰው እዚህ መጥተው እኔ ስገባ ሲንኩ ላይ እንትኑ ላይ እቃ ማጠቢያው ላይ እቃው ተደራርቦ ተራራክሎ ነው የሚጠብቀኝ። እሺ ሰው እዛ መጥቼ ደግሞ ከነሱ ጋር እንዳልጨቃጨቅ አገባቸው ደግሞ ሀር ታይም ላይ ናቸው እነሱም ካልቸር ሻክ ሁሉ ነገር አዲስ ሆነባቸዋል። እንዳላስቸግራቸው እሱን አጥቤ አስተካኪ እንትን እስከምል ቱ ማነው ከሌሊቱ 8-9 ሰዓት በኢትዮጵያ እንደሚባለው 2-3 ላይ ይሆንብኛል እቃዎችን ተሸክሜ። እኔ የቤት ሰራተኛ፣ እኔ የውጭ ሰራተኛ፣ እኔ everything like እንደ ሰው በምድር እንደ አሳበባ እንደሚባለው ገባሽ? ተደላድዬ ኖራለሁ ብዬ ያሰብኩት እንኳን ልደላደል ጭራሽ ላይክ ከዜሮ ላይክ እንደመጀመሪያው ነው የሆነው። እጅግ በጣም ሰው ሊያልፍበት ከሚችለው በላይ አሜሪካ ላይ አፍርሳ እንደሰራች ያርገ ነው የምቆጥረው። ላይክ የድሮ ማንነቴ የለም ያለፍኩባቸው መንገዶች በህይወት ዘመኔ ማንም ሰው ሊያልፍበት የሚችለው ነገር አይደለም። በጣም ብዙ ጊዜ ኮንፌስ ያልኩባቸው በቃ ይሄ የመሞቻዬ ጊዜ ነው this is the end ያልኩባቸው ጊዜያቶች ሁሉ ነበሩ። በርደኑ በጣም ለምሳሌ ወረፊት አሁን በሌሎች ሶሻል ሚዲያዎች ዩቲዩብ ላይ ያለፍኩባቸው ነገሮች ለሌሎች ሰዎች encourage and dialogue like motivation እንዲሆን ያለፍኩባቸውን እያንዳንዱ ነገሮች ለማስቀመጥ እሞክራለሁ። ወደፊት ግን ይሄ ዲስከሽን ሾው ስለሆነ ብቻሽን መተኛቱ ብቻሽን ቤት ከፍተሽ መግባትሽ ሁሉንም ነገሮችን ራስሽ ሃንድል ማድረግሽ ራስሽ ስራ መፈለግሽ የራስሽ የምትዩ ሰው መንገዱ አየሩ ሁሉም ነገር አዲስ ነው። ይበርድሻል፣ በርዶሽ ነው ማያቅ መጠን ይሞቅሻል። ስኖው አለ ይቀዘቅዛል፣ በጣም ሙቀቱ ደግሞ ይሞቃል ይሉሻል። ግን ይሄንን አንደርስታንድ ለማድረግ በመመጣ
ምንድነው ስትሰሚው ነው ምን ኤክስፒሪንስ እና በቃ ያየሁት ነገር በላይፌ ምንድነው ሰዎች ሲነግሩሽ የሚገባሽ 20% ነው ስታልፊበት ግን 100% ይመጣል በቃ እዛ ውስጥ ትገቢያለሽ አንደርስታንድ ታደርጋለሽ ክብደት ብቻውን ሳይሆን ምናልባት ስራውን ከኢትዮጵያ ያለሽ የምትሰሪው ስራ ከጓደኞች ጋር ሼር ታደርጋለሽ ያንን አንቺ ቻሌንጅ የሚያደርግሽ ነገር ጓደኛሽም ቻሌንጅ ታደርገው ታያለሽ ሼር ታደርጋለሽ ፔኑን እዚህ መተሽ ግን ምናልባትም አንቺ ሰፈር የምታረጊው ነገር ከሌላ ሰው ጋር ሼር አታረጊው ኦፍ ኮርስ ለታይተሽ ያለሽ ኢትዮጵያኖች አንድ አይነት መንገድ ስትራመዱ ልታገኝተሽ ያለሽ ግን ግዜውም የለም አትተዋወቂም አታወሪም በዛ ጥልቀት እና ፔኑ የብቻሽ ነው የሚሆነው ይደራረባል ማለት ምን መሰለሽ የምታወሪ ሰው የለሽም ይሄ ኮደክ ደከመኝ ይሄ ከበደኝ የምትዩ ሰው አይኖርም ናፍቆቱ ለምሳሌ አመት በዓል ሲሆን አመት በዓል በጣም ወዳለሁ በተፈጥሮ ላይክ ኢትዮጵያም ያለው አመት በዓል ሲሆን እንዴት እንደምቀበጠበት ልነግርሽ አልችልምና እዚህ መጥቼ ልጆቼ አዳሪ ትምህርት ቤት ከሄዱ በኋላ ብቻዬን ስሆን አመት በዓል ነው አይደል አይትስ አይትስ አልፏል ኦኬ አመት ሶ አመት በዓል ሲሆን ኩካ ረጋለሁ ፍክ ሰው እንዳለው ዶሮ ሰላለሁ ቡና ፈላለሁ ኤቭሪቲንግ አስተካክላለሁ ጠብቃለሁ ላይ የፈጠርኩት ሰው ያለ ይመስል ማንም የለምና ሳልበለው እዛው ያለቀስኩ እንቅልፍ ይወስደኛል you know I'm so emotional person I don't like እንደዚህ አይነት ነገር አልፈልግም ግን ልልሽ የፈለግኩት አንቺ ብቸኝነት የምትዩ ነገር ሁላችንም ላይ እንዳለ ሆኖ ከብቸኝነት የበለጠ ደግሞ በጣም ሚነተርከኝ ውስጤን የሚጎተጉተኝ ነገር አለ ወርቃማ ሴት ጎልደን ሌዲ ሾው ወርቃማ ሴት ጎልደን ሌዲ ሾው ግን ልልሽ የፈለግኩት አንቺ ብቸኝነት የምትዩ ነገር ሁላችንም ላይ እንዳለ ሆኖ ከብቸኝነት የበለጠ ደግሞ በጣም ሚነተርከኝ ውስጤን የሚጎተጉተኝ ነገር አለ እንዴት አድርጌ ነው የቤት ክራይን የምከፍለው ነገ ያስወጡኛል ገባሽ አንድ ቀን ልጆች ስላለኝ ሁልጊዜ ይናገራሉ ልጆች አሉኝ ልጆቹ እዚህ አይደሉ አዳሪ ትምህርት ቤት ያለው ያሉት እግዚአብሔር ይመስገን አዳሪ ትምህርት ቤት በጣም ቢዩቲፉል ጥሩ የሆነ ማነር ያለው የክርስቲያን አዳሪ ትምህርት ቤት ነው የሚኖሩት ግን ክሪስማስ ላይ እናታችን ጋር ብለው ይመጣሉ እንደገና ሰመር ላይ ይመጣሉ በዛ ጊዜ መዋሸትም አልችልም አልፈልግም አልዋሽም እና ሰዎች ጋር ሄጄ ሩሜት ልሁን ስላቸው ልጆች አሉኝ ብዬሰብ እንትን ስለሚሉ የግድ የራሴ ቤት ነው እንዲኖረኝ የሚያስፈልገው ሶ በጣም የሚያስቸግረኝ ነገር የቤት ኪራይ እንዴት አድርጌ ነው የምከፍለው ራሱ ነገሩ በራሱ ማለት እዛ ቤተሰቦችሽ ነው ጎረቤትሽ ነው ልሽ የሚያሳድግልሽ የሚስምልሽ ምናምና ልጅ ስላለሽ ብቻ ቤት መከራየት አለመቻል በራሱ ራሱ ሀሳቡ ይረብሻል ቻሌንጅ ሳታደርጊ ሳትኖሪ በራሱ ያስተነግጣል ከኛ ካልቸር ራሳችን ከምንሰራበት ካለን ኤክስፒሪየንስ ያደግንበት ህብረተሰቡ ከሰጠን ፍቅር ካለን የህይወት ኤክስፒሪየንስ አሁን ልጅ ቢኖርሽ እኛ ሀገር ልጅ ይወደዳል እዚህ ግን
ልጅ አለኝ ሲባል ሪስፖንሲቢሊቲው ነው ሚዲየት የሚመጣው ሪስፖንሲቢሊቲ አሁን ልጅ ለኖርማል ላይፋቸው ላይ ቻሌንጅ አለ አይደል መተሽ ሰርተሽ መተኛት ነው በጣም በቃ ማለት ዩ ዋንት ምን ያህል እንደምንነጠቅ ይሄ ሶሻል ላይፍሽ መዋደዱ መከባበሩ ይላል ገንዘብ እና ስራ ገንዘብ ማግኘት ነው ትልቁ ይሄ አንቺ ቢዝነስ ይወጣላ የራሱ ጊዜ ራሱ ጣጣ ብዙ አለበት ስለዚህ ለማልቀስ ያም ጊዜም እኮ የለም እዚህ አይደል ምናልባት ኢትዮጵያ ያለ ሰው ስራ ከባድ ነው ሲባል የሚገባው ኦፊስ ቁጭ ብሎ ረጅም ሰዓት ሰርቶ ሲወጣ የሚያስበውን ድካም ሊሆን ይችላል አንቺ ግን ከሱ የተለየ ኤክስፒሪየንስ ነው ያለሽ ስራ ሄጄ ደክሞኝ እና ሰውነቴ ዝሎ በጣም ከባድ ስራ ነበር የምሰራው ነው I swear to God, free gym bitkefchu? Okay. Lemon socket to necklace yelips kumsatana taregum nom ting. Kizele nyima magibla maskamat. Baro kam honu itenes agabash. Iye kafat kut asa ganza magibi askamat kumislen asa iye kafat kut iye zagaut. Iye kafat kut iye zagaut. Tarbe limot zi man magibi amtali. Yezani ahil no yamidak mishina and gizek asraga biche. ሁሉ ጊዜም ነው አንድ ጊዜ ብቻ አይደለም ግን ማስታወሰው ሪሊ ሻውል ለመውሰድ ገብቼ ማልቀስ ጀመርኩና ማልቀስ በራሱ ነጂ ጠይቃል ለመቼ ነው ኦፍ ታይም ኦፍ ዴይ ላይ አለቅሳለሁ ኦኬ ብዬ ያን ማልቀሴን አቁሜ ኦፍ ዴይ ለመጠቀም አፖይንትመንት ማልቀስ እኮ ማለት ያሁን የሀገርሽ ሌቭል ቀነስ ሲል በጣም ስታዝኝ በጣም ግልብሽ ሲነካ ታለቅሽም ከታለቅሽ አይታችኋል ላይክ የሆነ ትደነዝዣለሽ ዘቅ ስትይ ነው ላይክ ፔኑ እየተሰማሽ እየተገረብሽ አልታለቅሽ አልችኝ አሁነታቸው ያላችሁት ነገር እኔ አሁን እየሰማሁ ነበር እናንተ አይ ነው በጭንቅላቴ ውስጥ ኤኒ ኤክስፔሪንስ እንዴት ነበረ ብዬ እያሰብኩ ነበር እና እኔ ወደዚህ ሀገር ስመጣ 17 ዓመቴ ነበር ልጅ ነበርኩ ግን ልጅ ነኝ ብዬ የማስብበት ጊዜ አልነበረም ግን መጥቼ እዚህ ለካስ ልጅ ነኝ ያልኩበት ጊዜ ነበር ግን የሚገርመው ነገር ደግሞ ያኔ ልጅ መሆንበት ጊዜ አልነበረም ምክንያቱም ብቻኝነት ኑሮ የምጀምርበት ነበር ግን ብቻኝነት ስል ደግሞ የመጣሁበት ላይ ለትምህርት ነበረ ጓደኞቼ ነበሩ ከሃይ ስኩል አብረውኝ የመጡ እሱ ስለሱ ራሱ በጣም እድለኛ ነበርኩኝ ግን አባቴ አሁን እኔ እዚህ በትምህርት ቪዛ ነው እዚህ ሀገር የመጣሽ? አዎ ትምህርት ቪዛ ነው የመጣሁት እና አባቴ ወደዚህ ሀገር እንድመጣ አይፈልግም ነበረ እና ለምን ልጅ ነሽ አንቺ ምንም ነገር ሳታቂ እንዴት ትሄጃለሽ እዛ አዲስ ሀገር ግን እኔ አሜሪካን በጣም በሚገርም ሁኔታ አዲስ ሀገር አድርጌ አላስባትም ነበር ምክንያቱም ሚዲያውን በተለይ እኔ ባስተዳደጌ ሚዲያ አሜሪካን ለእኔ በጣም አቀርባት ነበረ ምክንያቱም በቴሌቪዥን ላይ ስለማየው ቋንቋውን ስለማወራ አለባበሱን በቃ ስለነበርኩት አሜሪካን ላይ ሀገር በላይ በቃ ከእውነት ከራሴ ሀገር በላይ እንደሆነ ማን ተቀበለሽ እዚህ እዚህ ስመጣ ዲሲ ነበር መጀመሪያ ያረፍኩትና የአባቴ ጓደኛ ነበር የተቀበለኝ አንድ ቀን ውስጥ ዲሲ እንደው ትዝ ይለኛል ልክ እንደመጣሁኝ ኤርፖርት ውስጥ እሱ ከተቀበለኝ በኋላ ሰላም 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 እያለ ሰውን ሁሉ በአማርኛ ሲያወራ እንዴ አሜሪካን የመጣሁት ወይስ ወይ ነበረ ግን አሜሪካን በጣም አቅርባልኝ ነበር ሚዲያና እዚህ መጥቼ ግን እንዴ አላቃትም ለካስ አሜሪካ ስለዚህ አብዛኞቻችን በተለይ እንደውም በኔ እድሜ የነበሩት ጓደኞቼ አይ ቲንክ ቋንቋውን ስለምንችለው በቃ ብዙ ጊዜ ቴሌቪዥን ላይ ስለምናየው እናውቀዋለን ብለን እናስብ ነበር እና ግን አሁን እቺ ሀገር እንዴት ተቀበለችኝ የሚለውን ጥያቄ ስንጠያየቅ የሁላችንም ታሪክ ይለያያል ያመጣንበት ምክንያት ይለያያል ስለዚህ እኔ ሁሌ ስትራግል አላደረኩም አይደለም አድርጌያለሁ ግን ደግሞ በጣም ብዙ ፕሪቪሌጅ እንደነበረም አውቀዋለሁ ምክንያቱም እኔ አንደኛ ለትምህርት መምጣቴ ምንም ቢሆን ምንም አትሊስት የሚመግበኝ ኢንስቲትዩሽን ነበረ ትምህርት ሸልተር ነበረኝ ለአብዛኛው ሰው ደግሞ ያ እንዳልሆነ ታሪኩ አውቃለሁ ስለዚህ ስትራግሎች ሳወራ ትንሽ ፐርስፔክቲቭ አለኝ ያንዳንድ ሰው ደግሞ የባሰ እንደሆነ አውቃለሁ ስለዚህ ሁላችንም የራሳችንን ታሪክ ኦፍ ኮርስ እናቀዋለን ከኛ የበለጠ የሚያቀው የለም ግን ከሌሎች ሰዎች ታሪክ ጋር ደግሞ በፐርስፔክቲቭ ማስቀመጥ አለብን ስለዚህ እኔ በብዙ መንገድ እድለኛ ነኝ ብዬ ነው የማስበው ግን ለኔ አሜሪካ በልጅነቴ መጥቼ ልጅ ማልሆንበት ጊዜ ላይ ነበረ ልጅነቴን ያወቅሁት ሶ አሁን ምንድነው ስትናገሪ ተመልካቾቻችን የሚገባቸው ነገር ዲፔንድ የተለያየ አመጣጥ የተለያየ አቀራረብ የተለያየ ነገር አለ እዚህ እና የኔ ኤክስፒሪንስ በጣም ከባድ ስለሆነ የሁሉም ኤክስፒሪንስ ከባድ ሊሆን አይችልም ያንቺ ኤክስፒሪንስ ቀላል ስለሆነ ደግሞ ሁሉም እንደዛ ሊሆን አይችልም ግን
በአብዛኛው ማጆሪቲው ነው አሁን ስንነጋገር ማጆሪቲው ምንድነው? ኤክስፔክት የምናረጋቸው ነገሮች አሉ። አሜሪካን ስንመጣ ኦፍ ኮርስ ዓለም ሁሉ እንደሚያውቀው አሜሪካን ዘ ላንድ ኦፍ ኦፖርቹኒቲ ናት። ግን መቼና እንዴት የሚለው ነገር የራሱ ጊዜ አለው። አሁን ብትጠይቂ አሜሪካን ዘ ላንድ ኦፍ ኦፖርቹኒቲ ናት ወይ እንደሚባለው ትኝ ኦፍ ኮርስ ነው ማለት። ምክንያቱም እንደ እሳት ተፈት አይ ስናፍቅ እንዳለችው ለስናፍቅ ምናልባት ሁሉም ነገር አልጋ በአልጋ እና ጥሩ ነበር። ምናልባት ኤርሊ ኤጅ መምጣት እንዳልሽው ትምህርት ቤት መግባት ሁሉም ነገር ምናልባት በጥሩ መንገድ አልፏል። ግን ምንም ላንቺ ቤተሰብሽ ጋር መቆየት ከቤተሰቦች ጋር አብሮ መሆን እና ቤት አገርሽ መቆየት እና ሌላ ሀገር ሌላ ቦታ ሌላ አዲስ ስፍራ መሆን ሁሉም ነገር አልጋ ባልጋ ነበር ማለት አይደለም። በጣም ብዙ ስትራግል ያደረኩባቸው ነገሮች ነበሩ። ግን አሁን ደግሞ ከእድሜ ጋር ደግሞ እድሜም ትንሽ ገፋ ብሎ ግን ያው እስኪ ትልቅ በሆኑ ችግር አለው። እስኪ ግን ከእድሜ ጋር ደግሞ ምን መጥቷል? ከብዙ ሰዎች ጋር ይሄንን ነገር ለማውራት እድሉን አግኝቻለሁ እና የእነሱን ነገር ስሰማ በስመ አብ ለካስ እኔ እንዴት እድለኛ ነበር። እኔ እኮ እድለኛ ነኝ ስል የኔን ነገር ለማቃለል ወይም አልጋ ባልጋ ነበር ለማለት ሳይሆን ሁላችንም ይህንን ጥያቄ ስንመልስ የራሳችን ነገር እንዳለው ሆኖ ግን ትንሽ ፐርስፔክቲቭ ደግሞ መኖር አለበት። ሰው ሁሉ የሚመጣበት ምክንያት የተለያየ ነው። ሰው ሁሉ የሚመጣበት እድሜ የተለያየ ነው። ሰው የሚመጣበት የፋሚሊ ሲቹዌሽን የተለያየ ነው። ለዛ ነው እንጂ በጣም ከባድ ነበረ። በ17 ዓመት እኔ ከእናት ከአባቴ ከወንድሜ ጋር በጣም ክሎስ ነበርኩኝ እና መጥቼ እንግዲህ ከዛ መለያየት ራሱ ነው በጣም ብዙ አዲስ ቦታ ትምህርት ቤት ኮሌጅ ራሱ ከሃይ ስኩል ወደ ኮሌጅ እኮ የምታረጊው ትራንዚሽን ትልቅ ነው። ምክንያቱም የትምህርት አሰጣጥ ስታይሉ ይለያያል እና አዲስ ሀገር መተሽ ደግሞ ሁሉ ነገር ነው የሚገባበት። የካልቸር ራሱ ዲፍረንስ አለ። ግን አንድ ሌላ ነገር ደግሞ በጣም ኢትዮጵያ ውስጥ በቀላሉ የምታገኛቸው ነገሮች እዚህ በጣም መልፋት አለብሽ። የቤተሰብ ፍቅር ቅዳሜና እሁድ ሲመጣ ቁጭ ብለሽ ቡና ተፈልቶ አትሊስት ለእኔ የነበረው ትዝ ይለኛል። እናቴ አንድ የማረሰው ሜሞሪ እናቴ ሁሌ ቅዳሜና እሁድ ሲሆን ጠዋት ጠዋት ላይ ተነስታ ትዘፍናል። ዘፈን ስልሽ ዝም ብላ ሀም ነገር እንደዚህ የምትለው ነገር ነበር እና ትዝ ይለኛል። እዛ ያለው አይ እንደው ምናምን ጸጥ ብትል ምናምን ብለው ነገር ነው። እዚህ ስመጣ ግን እሱ ራሱ ይናፍቀኛል። ስለዚህ ቀላል የነበሩ ነገሮች እዚህ በጣም ቫልዩ ማንሰጣቸው አንቺ ብለሽዋል። መግባት አያስፈልገኝም ልል የነበረው ነገር ምንድነው? ተመልካቾቻችን የተለያየ ኤክስፒሪየንስ አለን። የተለያየ ኤክስፒሪየንሳችን ደግሞ የተለያዩ ሰዎችን ይወክላል። ገብቶሻል? ግን ምንድነው እዚህ ጠረጴዛ ላይ ስናስቀምጥ እንደዚህ አይነቶቹን ነገሮች ሰዎች የሚያዩት ነገር ፉል ኢንፎርሜሽን ካለሽ ትመዝኛለሽ። ምንድን ነው ማድረግ ያለብሽ? አለ አይደል? ላይክ ዝም ብለሽ አይደለም ያንቺ ኤክስፒሪየንስ የተለየ መሆኑ የሁላችን ኤክስፒሪየንስ የተለየ መሆኑ እኮ ለሚመጡትም ሰዎች የተለያዩ ሰዎች ትልቅ መልስ ነው። ምንድን ነው እኔ አሜሪካ ዘ ላንድ ኦፍ ኦፖርቹኒቲ ናት አሜሪካ ብለሽ ለመናገር ታይም አለው። ግን ከዛ በፊት ሰዎች ቢነግሩሽ ምንድን ነው የምታወራው? ወሪ ቶኪንግ አባውት ነው የምትይው። እኔ ዛሬ 6-7 ዓመት ዘ ላንድ ኦፍ ኦፖርቹኒቲ ቢሉ እንዴ አዩ ሲሪየስ? የዛ ተገላቢጦሽ ነው የሚታየኝ። ምክንያቱም ያለሁበት ሲቹዌሽን ነው። እና አንዳንድ ጊዜ ሰዎች ቱ ቢ ኦነስት እዚህ ሀገር የሚኖሩ ሰዎች አሜሪካን የሚኖሩ ሰዎች በጣም ብዙ ሰዎች አውቻለሁ። አምሹር በእንደዚህ አይነት ስትራግል ውስጥ ያላለፈ ሰው የለም። እውነተኛውን ነገር ያገኙባቸው በጣም ጥቂቶች ናቸው። ወርቃማ ሴት ጎልደን ሌዲ ሾው። ወርቃማ ሴት ጎልደን ሌዲ ሾው። አሜሪካን ስንመጣ እውነታው እንዴት ነበር እና ኤክስፔክት ያደረግነውና ስንመጣ ያሰብነው እዚህ ደግሞ የተቀበለን ሪያሊቲ ወይም እውነታው እንዴት ነበር የሚለውን ነገር። በእርግጥ አሜሪካን ሀገር ስትመጡ ቅድም ትንሽ ነገር ዳሰናል። አሜሪካን ስንመጣ አሜሪካን እንዴት ተቀበለችን የሚለውና አሜሪካን ስንመጣ
እውነታውና እኛ ኤክስፔክት የምናደርገው ሪያሊቲው ምንድን ነው የሚለው ኦልሞስት ሁለቱም አንድ አይነት ርዕሶች ናቸው። ግን ምንድን ነው አሜሪካ የምትቀበልን እንዴት ነው ምን አይነት ሁኔታ ውስጥ ነበር የሚለው ነገርና ኤክስፔክት አድርገን የመጣነው ነገር የተለያየ ነው። እሱን ለማውላት ለተመልካቾቻችን ብሪፍ ለማድረግ ነው። እኔ አሜሪካን ሀገር ስመጣ ኤክስፔክት ያደረኩት ነገር ምንድን ነው? ትሰሚያለሽ፣ ሰዎች ሲነግሩሽ ትሰሚያለሽ፣ አሜሪካ ከባድ ነው ትሰሚያለሽ፣ ስራው ከባድ ነው ትሰሚያለሽ፣ ላይፉ ከባድ ነው፣ ቢል መክፈል አለብሽ፣ መሯሯጥ አለብሽ፣ ሁሉ ነገር ትሰሚያለሽ። ግን ራስሽ በዛ ውስጥ ስትሆኝና ስትኖሪው ፊልም ታረጊው ነገር አንድ አይነት አይደለም። ስራ ትባያለሽ፣ ስራሽ ይከብዳል፣ በጣም ቤተሰቦችሽ ይናፍቁሻል ትባያለሽ። ኦፍኮርስ እንሰማለን። ልክ መተሽ ግን ኤክስፒሪየንስ ስታረጊው ከባድ ነው። ኦፍኮርስ ልክ ነው። ሁሉም ሰው አሜሪካ ነገር የሚመጣ ሰው ሁሉ አሜሪካን ትንሽ ውጣ ውረድ እንዳለውና ከባድ እንደሆነ ያውቀዋል። አት ዘ ሴም ታይም ደግሞ የሚያስበው ስለ አሜሪካ የሚስለው የራሱ የሆነ ፒክቸር አለው። የማንንም ሰው መናገር አልችልም። የራሴን ስናገር ተነግሮኛል። የተነገረኝን ያህል ጠልቆ ገብቷል ወይ? አሮን ቲንክ ሶ ሳየው አሁን ምንም ኖሃው የለኝም፣ እውቀቱ የለኝም። ምክንያቱም አሜሪካ ስራው ከባድ ነው ሊሉሽ ይችላል። ግን ስራውን ስትሰሪ በተለይ እንደኔ እንደዛ አይነት ከባድ ስራ የጉልበት ስራ ሰርቶ የማያውቅ ሰው ከኢትዮጵያ እያለሁ በራሴ በፈጠርኳቸው ነገሮች ቢሮ ውስጥ ቁጭ ብዬ ሰዎችን እያስተዳደርኩ እንደዛ ሰርቼ ወደ አሜሪካን ስመጣ ከባድ ነው ሲሉ ከባድ መሆኑን ባውቅም፣ ግን እዚህ ሀገር መተሽ ስትሰሪ 8 ሰዓት ቆመሽ ስትገቢ እግርሽ እንደ እሳት ይቃጠላል ብሎኝ ያውቁ ይሰ አንቺ የምትሰሚው እና የሚሆነው አንድ አይደለም። እና እኔ አሜሪካን ሀገር ከመጣሁ በኋላ 8 ሰዓት ሰርቼ ስገባ እግሬን በውሃ ውስጥ ዘፍዝፌ ለተወሰነ ጊዜ ያቺን የሚሰማኝን ስሜት ውጤት የማየት ችግር እንዳለብን ነው የሚሰማኝ። እኔ ሁሌ ልክ ፒክቸር እንዳልሹ በጣም የሚያምር ቦታ፣ ቆንጆ ትልልቅ መኪና፣ ትልልቅ ቢልዲንግ ተደግፎ መነሳት ውጤት ነው የምናየው። የምናልፍበት መንገድ አናሳያቸውም፣ የምናሳየውም አይገባም። የውጤት የማየት ችግር አለብን ኦፍኮርስ። ከዛ በተረፈ ደግሞ ቅድምም እንዳልነው ኤክስፒሪየንስ ስታደርጊው እና የሱ ኤክስፒሪየንስ መስማት ይለያል። እኔ መጥቼ እየወለወልኩ ሰው ቤተሰቦች ዴኬር ነበር የምሰራው ስም መጥቼ ነው በቃ የፋሚሊ ዴኬር ነበረ እና አንድ ጊዜ አስታውሳለሁ በጣም ተሰብስበው ሁሉም እየሳቁ እየተጫወቱ ነው፣ እኔ እያጸዳው ነው፣ ከቢሮቸው ነው እያጸዳው ነው። በጣም ነበር በቃ ማለት አምባይነ ነበር አብሬ ወለውለው በጣም ነበር እንትን ይለኝ የነበረው እና እሱ የሆነ ሰው ቢነግርሽ አይገባም። ኦፍኮርስ የምታገኙ ገንዘብስ ከዚህ ቤተሰብሽን መርዳትሽስ ይሄ ለጓደኞች ይህም ሰው አይታያቸውም። ለማንም ሼር ላደረገው የሞከርኩት ሰው ሁሉ አልገባውም ነበር አይገባም ኦፍኮርስ ቢካዝ ሌላ የሚታይ ውጤት አለ። ለቤተሰቤ ብር እየላኩ ነው፣ ቤተሰቤን እየደገፍኩ ነው፣ ራስሽም እየኖርሽ ነው፣ የራስሽን ቢል እየከፈልሽ ነው። አንዳንዴ ለብቻሽ ዝም ብለሽ የምታለቅሻቸው አንዳንዴ አንቺ ራስሽ ኢንተርናላይዝ አታደርጊውም እንደምትጎጂ በነገሩ ምን እያጣሽ እንደሆነ እንኳን በማታውቂ ሁኔታ ነው የምትነጠቂ ያለሽው ነገር እና የጠበቅሽው የጠበቅነውን ነገር አይደለም ያገኘ ነው። ከሚነግሩን ሰዎች ችግር ግን አይደለም ወይም ሰዎች ኤክስፒሪየንሳቸውን ስላልነገሩ ነው ብዬ ብቻም አላስብም። በተለያዩ ሲትዌሽን ስለሆነ መረዳት የመረዳት ችግር ይኖራል። አቀባበላችን አቀባበልም ችግር ነው። እኔ አሁን ካሉት ነገር በጣም እስማማለሁ። በተለይ ውጤት የማየት ችግር አለብን። አብዛኛውን ጊዜ ሰው ያለፈበትን ነገር እሱ ካልሽው ነገር ጋር በጣም እስማማለሁ። በተለይ ውጤት የማየት ችግር አለብን ሲባል ሰው ያለፈበትን ነገር ወይ አያሳየንም፣ ቢያሳየንም ደግሞ ሊገባን አይችልም። እኔ በጣም አንድ የገረመኝ ነገር ቅድምም አንስቼው ነበር፣ ግን አሜሪካን በጣም አቀርባት ነበረ። ምክንያቱም በቴሌቪዥን ስለምናያት በቃ አለ አይደለ ሄጄ የማቅባት ይመስለኝ ነበረ። ግን የካሜራ አይን ያታልላል። አንዳንዴ የካሜራ አይን የራሳችን አይን ይመስለናል፣ ግን የካሜራ አይን ልክ እንደሌላ ሰው አይን አድርገን ነው ማየት ያለብን። እኛ ያንን ነገር ስናየው የተለየ ነው። ኢቨን በቴሌቪዥን ያያችሁት ቦታዎች ፊት ለፊት ሄዳችሁ ስታዩ ይቻላል
አንዴ ዋው እንደዚህ ያለ ፐርሚቲው ነገር አለ። ስለዚህ አሜሪካ ደግሞ በጣም የገነነች ሀገር ስለሆነች ሚዲያውንም ተቆጣጥሯለች። ስለዚህ ብዙ ሰዎች ቤታቸው ውስጥ በቴሌቪዥናቸው ውስጥ በማንኛውም ሁኔታ በእኛ በራሳችንም ዜና ይሁን በተለያዩ ቻናሎች እናያታለንና በቃ ፊት ለፊታችን ያለች ትመስላለች። አንድ ነገር ደግሞ ያልጠበኩትና ያገኘሁት ነገር እዚህ ስመጣ አሜሪካ የአንድ ካልቸር ብቻ ቦታ አይደለችም። የአሜሪካ ካልቸር ስቲ አው አላቾ በእነሱ በታሪካቸው ያመጡት አለ፣ ግን አሜሪካ ደግሞ የብዙ ሰዎች ቤት ናት ከብዙ ተለያዩ ቦታዎች የመጡ። ስለዚህ ያንን ካልቸር ብቻ ሳይሆን እነሱ ጋር በሙሉ ተዋህደሽ የምትኖሪበትን ብዙ ነገር ተፈጥራለች። ስለዚህ ያልጠበኩት ነገር ነው። በቃ አሜሪካን ካልቸር ስ ኦ ቴሌቪዥን ላይ የምናያቸው ሰዎች ብቻ ናቸው አሉ፣ ግን እንደዛ አይደለም። እና በጣም የምንጠብቀው ነገርና የምናገኘው ነገር አላህ ማናገው የሚሆንበት ነው። ሁሉም ሰው የሚጠብቀው ነገር አለ። ሚራክል አልጠበኩም። ሰርቼ እንደማገኝ አውቃለሁ፣ ግን ሁኔታውና the way first of all ኒያ አሜሪካ ነገር ስመጣ አይ ቲንክ ኔ ጊነስ ቡክ ኦፍ ሪከርድ ላይ መጻፍ ያለብኝ ሰው ነኝ። በስድስት ውስጥ 13 ስራ በመቀየር ምናልባት ነው 50 ስራ የሚቀይሩ አሉ በስንፍናቸው፣ ግን የኔ ስንፍና ሳይሆን አዲስ ነው ለሁሉም ነገር። ከባድ ነበር ለኔ። አንዳንዶቹ የመጀመሪያ ቀን ሳቸው ከም ኩዊሪንግ ዩ ኖ የመጀመሪያ ቀን ሳቸው በቃ ከዚህ በኋላ አልመጣም ብዬም ሄድባቸው አሉ። አንዳንዶቹ ደግሞ አንድ ሳምንት ልታገስ ብዬ እንትን ያልኩባቸው አሉ። አት ዘ ሴም ታይም አንዳንዶቹን ደግሞ ባለመስራት የተነሳ የምባረርባቸውም ነበሩ። ስራም ቀያየሽ፣ ነገርም ቀያየሽ፣ በተለይ ለአዲስ ሰው እስበ በጣም ከባድ ነው። እሱ ነው ለኔም ኤክስፒሪየንስ፣ የኔ ኤክስፒሪየንስ ማለት ነው። የኔ ቤተሰቦች ከሚቀድመው በመምጣታቸው በጣም ብዙ ጊዜ አሜሪካን ይበርዳል፣ ብርዱ በጣም ይበርዳል ሲሉኝ ገባሽ፣ እኛም ሀገር እኮ ብርድ አለ፣ ግን የኛ ሀገር ብርድና እዚህ ሀገር ብርድ የሰማይና የምድር ያህል የተለያየ ነው። እና ሌሎቹንም ነገሮች በዛ መልኩ ያየኋቸው ነው የመሰለኝ። እና I was confused ለተወሰነ ጊዜ ማለት ነው። ምንድን ነው ይሄ ነገር ወርዝ ያደርጋል ወይስ ወርዝ አያደርግም? ከእንደገና እያንዳንዱ ነገሮች የምታገኛቸው ቻሌንጅ የምታደርጊያቸው ነገሮች ሁሉ በጣም ብዙ ፌስ የምታደርጊው ነገር አለ። እና እያንዳንዱ ነገር ደግሞ አንዳንድ ጊዜ ሌሎች ሰዎችም ሊረዱሽ አይችሉም። ማንም ሰው አንቺን ሊረዳሽ አይችልም። ዩ ሃቭ ቱ ቢ በቃ ለዛ ነገር ሬዲ፣ ራስሽን ልክ እንደ ወታደር ትሬን ማድረግ አለብሽ ለሁሉም ነገር። ወርቃማ ሴት ጎልደን ሌዲ ሾው። ወርቃማ ሴት ጎልደን ሌዲ ሾው። ራስሽን ልክ እንደ ወታደር ትሬን ማድረግ አለብሽ ለሁሉም ነገር። ጎግል ማድረግ አለብሽ፣ ጎግል ማድረግ አለብሽ አካባቢ። አሁን ለምሳሌ ኢትዮጵያ ኦኬ፣ ቀዩ ብረት በርጋ በዚህ ጋር ትሄዳለህ፣ ቀዩ ብረት ታጠፍ። እዚህ ከዛ ማለት አትችይም። እኔ አሁን መኪና ነዳ ነበረ እዚህ መጥቼ ለመንዳት ማለት ነው። እንትን ጋር ሄጄ እንትን የምትይው ነገር አይደለም። ስለዚህ እዚህም ሀገር ተወልዶ ያሉ ልጆች ጂፒኤስ ተጠቅመው ነው የሚፈልጉበት አንዳንድ ቦታ የሚሄዱት ከሀገሩ ትልቅነት የተነሳ ማለት ነው። ስለዚህ ራስሽን ልክ እንደ ወታደር በምንም አይነት መልኩ ትሬን ማድረግ አለብሽ። ኦኬ ለመንዳት ጂፒኤስ ያስፈልግሻል፣ ምክንያቱም የምታውቂያቸው ቦታዎች አሉ። ልክ አዲስ አበባ ውስጥም ሆነ ሌሎች ሀገር ላይ ስትኖሪ የምታደርጊያቸው፣ ግን ከአንዳንድ ጊዜ ግን ርቀሽ ትሄጃለሽ። ከዛ ውጪ ዩ ሎስት ራስሽን ትሬን ማድረግ አለብሽ ኤቭሪ ዴይ። ፕላስ ደግሞ እኛ የመጣንበት ሀገር በጣም በካልቸር በኖውሌጅ ባለን በብዙ ነገር የተለየ ስለሆነ ያ ኤክስፒሪየንስ ከዚህኛው ኤክስፒሪየንስ የተለየ ስለሆነ ኤች ዲቴል ራስሽን ትሬን ማድረግ አለብሽ፣ ማንበብ አለብሽ፣ ማየት አለብሽ፣ መጠየቅ አለብሽ። አንዳንዴ እኮ ጠይቀሽ ራሱ አንደርስታንድ ማታረጊያቸው ነገሮች አሉ። ስለዚህ እነዛን ሁሉ ስራ ራሱ ስትሰሪ ራሱ ልክ አሁን ቅድም እንዳልሽው 8 ሰዓት ኦኬ፣ 8 ሰዓት ግን ምን አይነት ስራ ነው የምትሰሪው? ገብቶሻል? አንድ ጊዜ በጣም በረዶ ነበር እና ከስራ ወጥቼ ገንዘብ የለኝም፣ ኪሴ ውስጥ ገንዘብ የለም።
ገንዘብ አልነበረኝም፣ ክሬዲት ካርድ አልነበረኝም፣ ምንም ነገር አልነበረኝም። ባንክ በወሳይ ውስጥ በጣም ኃይለኛ ስኖ የሚነበር ከስራ መጥቼ እየነዳው ቤንዚል አለቀብኝ ጋዝ። ደግነቱ ጋዙ ቤንዚሉ ያለቀው ቅርብ ነበር ከጋዝ ስቴሽኑ፣ ማለት ቤንዚል ከምትቀጅበት ጋዝ ከምትቀጅበት ቦታ። እንደምንም አንፏቅቄ እዛ ውስጥ አስገባው። ካርዴን ብከተው አውቀዋለሁ፣ ገንዘብ የለኝም፣ ገንዘብ የለኝም። ካርዴን ብከተው ምን ብለው የለም ያወቅኩ። ምናልባት ሆና አንድ ማቃት ሴት አለች እሷ ጋር ስደው፣ እሷ ደግሞ አንፎርችኔትሊ የምተኘው ኤት ላይክ በሁለት ሰዓት ከምሽቱ ሁለት ሰዓት እሷ ክብትቡ ብላ የምተኛ ሰው ናት። ብደውል ብደውል አታነሳም። መኪናዬን ገፍቼ ወደ ጥጋ አስቁሜ ጋዝ የለ፣ ኤሲ የለ፣ ሂት የለ፣ ማሞቂያ የለ፣ በዛ በረዶ መኪና ውስጥ ተኝቼ አድሬያለሁ። ከዛ ስጠዋት ነው መኪና ውስጥ አድራችሁ አታውቁም እንጂ የመጀመሪያው ሰው ናችሁ ለመንቃት። በጣም ስለደከመሽ ትንሽ ትተኝና ትነቂያለሽ፣ ትተኝና ትነቂያለሽ። ከዛ ግን ስትነቂ የምታየው ወጋገን ያው ያስነሳሻል። ብትደውይ አታገኝ ማንም ሰው፣ መነሳት አለባቸው። እዛ ጠብቄ እሷ መጣች፣ ትንሽ ጋዝ ጨምሮ ወደ ቤቷ ቱ ዛሬ ክስቴን የዛን ያህል ሰው አልባ፣ ገንዘብ አልባ፣ ስራ አልባ፣ በቃ ኮንፊውዝ ላይክ። በዛ ጊዜ ጣፍ ጫፌን ብትነቂኝ በየመንገዱ አለቅሳለሁ። ላይክስ ቬሪ ሃርድ ለእኔ በዛ ሰዓት። እንደውም በጣም ተዚያለ በየመንገዱ የምታለቅሽው ከሁለቱም ጋር ነው የምትጣዩ። ማለት እዚህ ማንም የለሽም፣ እዛም ማንም የለሽም። እኔ በጣም እንደውም ችግር የነበረው አሜሪካ ነው የሄድሽው። በጣም ተባርከሻል፣ ታድለሽ ተብለሽ ተሸኝተሽ እንኳን ደስ ያለሽ ተብለሽ ነው ምታጭና ተመልሰሽ ነው በጣም ጎርብጦኛል ልሞት ነው ማንም አይሰማሽም። ከእናቴ ውጭ ይህን ጉዳይ የምነግረው ሰው አልነበረኝም። ጓደኞች አትክበጭ አልፈሽ ቁጭ በይ ማለት በጣም እንደውም ታድለሻል፣ ብዙ ብለሲንግ ነገር ውስጥ የገባሽው ነው የምትባዩ እና ሆድ ይብሳል። ከሁሉም ጓደኛም እዚህ በአካል የሉ ማንም በመንፈስም በአካል የሉ አይኖሩሽም፣ ማንም ሰው አይኖርሽም፣ ብቻሽን ነው ራስሽን በጣም ከባድ ነበረ። ዋ ቅድም የተናገርነው ነገር ነው። ምንድን ነው አሜሪካን ሀገር ኤክስፔክት የምናደርገው ይሄ ብቻ አይደለም። ኤክስፔክት የምናደርጋቸው ብዙ ነገሮች አሉ። ኤክስፔክት የምናደርገው ኔክስት ዴይ ትምህርት ቤት ገብተን ተለውጠን፣ ኔክስት ዴይ ስራ ገብተን ተለውጠን ነው የምንለው። ስራ ለማግኘት ራሱ የሚፈጀው ጊዜ ቀላል አይደለም። እንደገናም ደግሞ ምን አይነት ስራ ነው የሚለውም ደግሞ ግምት ውስጥ ይገባል። ሌላ ነገር ደግሞ የሚመስለኝ አሜሪካ ትልቅ ሀገር እንደመሆኗ መጠን ሚዲያውን ተቆጣጥሯለች። ሚዲያውን ተቆጣጥሯለች ስል ታሪካቸውንም ተቆጣጥሮታል። ስለዚህ የሚያሳዩትን ነገር ተቆጣጥሮታል። ሚኒንግ ብዙውን ጊዜ የምናየው እኛ ግላመሩን ሆሊውድ። አሁን ደግሞ ነገሮች ተቀይሩ ሶሻል ሚዲያ ስላለ አሁን ነገሮች ፈጣን ናቸው። ብዙ ሰዎች ያላቸውን ነገር አፕሎድ ያደርጋሉና የብዙ የሰዎችን ፐርስፔክቲቭ እናያለን። ግን እኛ ደግሞ ኤክስፔክቴሽናችን የሚቀረጸው ነገር ስናስብ የሚቀረጸው በአብዛኛው ጊዜ ከምናየው ነገር ነው አይደለ? የምናየው ግን ደግሞ የተቆጣጠሩት ሰዎች አሉ ብለን ማሰብ አለብን። የሚያሳዩት ነገር ኦ ጥሩም ብቻ ስለሆነ እኛ ይሄን ነው የምናገኘው፣ ልክ ጂሲ ስንገባ ሆሊውድ ሳይን የምናገኝ ነገር ይመስላል። ስለዚህ እሱንም ማስተሳሰብ አለብን። ሰዎች ታሪካቸውን ናራቲቫቸውን ሲቆጣጠሩ የሚያሳዩት ነገር አንዳንዴ ሊሚትድ ይሆናል። ትክክል ነው። የምታየውም ነገር ምናልባት መታየት በሚፈለግበት መንገድ የሚገለጽ ነገር ነው አንደኛ። ሁለተኛ ደግሞ ጭራሽ እድሉ ገጥሟቸው ይሄንንም የአሜሪካ የኑሮውን ይሄን ከፍታ የማያዩ ሰዎች አሉ። በሌላ ሲትዌሽን ውስጥ ኖረው ድንገት የምንመጣ ሰዎችም አለን እና እንዳልኩሽ ነው። ፒክቸሩን ሌላ አይነት ፒክቸር የሚሰጠን ሰዎች አለን። እንደገና ሌላ አይነት ፒክቸር ይዘን ጭራሽ ምንም አይነት በጣም በጭለማ ውስጥ የምንመጣም አለን እና ለሁላችንም ድንግዝግዝ እና አስቸጋሪ ሁሉ ስራ ራሱ ስትሰሪ ራሱ ልክ አሁን ቅድም እንዳልሽው 8 ሰዓት ኦኬ፣ 8 ሰዓት ግን ምን አይነት ስራ ነው የምትሰሪው? ገብቶሻል? የስምንት ሰዓት አለ ኦኬ፣ ፓርታይም አለ እንደዚህ እንደዚህ እና የምታገኙስ ገንዘብ የቋንቋ አርገሽ በዛ ላይ የቋንቋ ችግር አለ ካላቋረጥኩሽ። እኔ ለመጀመሪያ ጊዜ ስራ ስገባ እና የገባሁበትን ስራ 8 ሰዓት ነው። ከዛ ገባሁ እና
ያስገባኝ ልጅ በጣም ብዙ ጊዜ ጨቅጭቄው ነው እና ሁሉም ሰው ፈራ ገብቶሻል። ሁሉም ሰው እንዴት ብዬ ነው እዚህ ቦታ ማስገባት አይነት ነገር። እኔ ስራ አልመርጥም ብልም ሰዎች ግን ያምኑኝ አልቻሉ እና 7-11 ትገቢያለሽ ብለዋል። እኔ ኦኬ እገባለሁ አልኩት። ከዛ በኋላ እሺ ብሎ ወሰደኝ እና ለመጀመሪያ ጊዜ 7-11 ያለማወቄ መጨረሻ ሀይል በጣም ረዥም ሀይል አለ እሱን ለብሼ እሱን ጫማ አድርጌ ነው የሄድኩት። ዩኬን ኢማጂን ላይክ አንድ ሰው ግንበኝነት ተቀጥሮ ሳምሶናይት ይዞ መጥቶ እየተወዛወዘ እንትን ቢሉስ ምንድን ነው የሚሰማሽ? እኔ አላወኩማ ምንድን ነው 7-11 ምን አይነት ስራ ነው የሚለው ነገር እኮ እኔ ውስጥ የለም፣ አዲስ ነኝ። እሱ ና 7-11 ላስቀጥርሽ ነው ስለ ኦኬ ብዬ ለሰዎቹ የበለጠ ኢምፕረስ ለማድረግ ጥሩ ነገር ለማድረግ ነው። ግን ኢምፕረስ ና ባለቤቱ አየች ና እኔ ቆንጆ አለች። ከዚች ነገር ላይ ትወርጂ መውረጃም የለኝም ቅያሬ ጫማም አልነበረኝም። እሺ ብዬ ጫማውን አውልቄ በእግሬ ቆምኩ ማለት ነው። ገባሽ? አንዳንድ ነገር ልታሳይኝ እና መጀመሪያ ከዚህ ላይ ውረጅ አለች። ቱ ዛር ኤክስቴት አናውቅም ሁለት እና የተነሳውበት ነጥብ ምንድን ነው? የተነሳውበት ነጥብ የቋንቋ ችግር አለ። ስራ ሲባል የምናስበው እና የሚሆነው ነገር አለ እና እዛ 7-11 ውስጥ ምን አለኝ፣ ኦኬ ትሰራለሽ፣ ይችን ሴት ትከተያታለሽ አለች። የእሷ የባለቤቷ ሀበሻ ነበረች፣ የሀበሻዋ ደግሞ ዋና ስራ አስኪያጅ ተሆና ያለችው ኤዥያን ናት እና ፎሎ አለችኝ። ኦኬ መከተል ጀመርኩ። እሷ በጋሪ በኩሽኔታ ምትሄድ ነው የሚመስልሽ? እኔ ስሎው ሞሽን ነው የሚሄደው፣ ምክንያቱም ገና ከአዲስ አበባ ነው የመጣሁት። አላወቅኩም እንደ ፎሎ ሚ ትላ። በዛ ጠባብ ቤት ውስጥ 100 ጊዜ ተጠፋፋል። ያ ከዛ ኤክስፕሌን ታደርጋለች፣ ስሙን ትጠራለች፣ ትነግረኛለች። ይሄ እንዲህ ነው እንዲህ ነው፣ የሲጋራው ብዛት፣ የእቃው ብዛት፣ ስሞቹን እያንዳንዱን እንድትይዥ ነው የምትፈልጊው። 20 ደቂቃ ከሰማኋት በኋላ ከዛ ድምፁ ጠፍቶ ሜክሲኮላ የምትለው ብቻ ነው የሚታየኝ። ገብተሻ? እኔ ማስበው ከዚህ ሄጄ የማርፍበትን እየተከተልኩ ድምዛ ሲለቀ እየተከተልኩ እሷ እስክጨ እዛ ቤት ውስጥ እየተጠፋፋ እየተገናኘ አዞረችኝ እና ሄጅ ብየቁጭ ስል አረገኝ ያስገባኝ ልጅ እዚህ ከተቀመጥሽ አሁን ያባርሩሻል፣ ስለዚህ መነሳት አለብሽ። እንዴ ምን ልሁን? ደክሞኛል ስል ነው አሁን እዚህ መቀመጥ አትችልም ከሆንሽ አባብሻት ሲል ተነሳዋል። ወርቃማ ሴት ጎልደን ሌዲ ሾው። ወርቃማ ሴት ጎልደን ሌዲ ሾው ነው አሁን እዚህ መቀመጥ አትችልም ከሆንሽ አባብሻት ሲል ተነሳዋል። ግን አለኝ ደግነቱ የምሳ አረፍታለች ሲለ በጣም እንዴት ነው ጥልቦሽ የምታገኙ ምግብ አለም ደስ አለኝ። እሺ ብዬ ስራ የእረፍት ሰዓት ካለ ተስፋ እንደ ሀገሬ አንድ ሰዓት አለ ሄጄ ናፔን ወስጄ ነው ያልኩት። እሺ እየሰራሁ እየሰራሁ ጨረስኩኝ። ልክ ሰዓቱ ሲደርስ ኦኬ አሁን የመፍትሄ ሰዓት ነው እሺ ስል ልወጣ ማለት ነው። ይህ ነው ስንት ሰዓት እንደሆነ የመፍት ሰዓቱ ምን ያህል እንደሆነ ታውቂያለሽ ስለኝ አላውቅም ስለ 15 ደቂቃ ያንን ሁሉ ሄጄ 15 ደቂቃ ላርፍ፣ እንደገና ደግሞ መብላት አለብኝ የሆነ የቱና ሳንድዊች ኮፊ ምናምን መያዝ አለብኝ። እሱ 5 ደቂቃ ወሰደ። ከዛ ከጥቂት ደቂቃ በኋላ ገና ቁጭ ብዬ በልቼ የመጨረሻዋን ሳንዱች ውጭ ሳልጨረስ መጥቶ ሲል እንዴ አንተ ጓደኛ ያልነበርክ እንዴ? ጠላት ነው ጠላቴ ላይክ ጠላሁት። ይሄን ኤክስፒሪንስ በትክክል በራስሽ ፕራክቲካሊ ካልኖርሹ በስተቀረ ማንም ሊረዳው አይችልም። ምክንያቱም ኢትዮጵያ ያለ ሰው የመብላት ችግር ሊኖርበት ይችላል።
በዝባ አይ ይሄ ጆይኒ ዩ አት አሜሪካን አስበሽ ይሄ ቻሌንጅ ነው ይሄ ችግር ነው እኔ በቀን 8 ሰዓት መቆሜ ግሪን አንቀጠቀጠኝ ብቲ አይገባው ማለት በትክክል ክሊር አይሆንለትም ጀምር መተሽ ነው ብትጀጋሪ ቤተሰቤን አፍቆት ብል አይገባው ይሄ ነው በጣም አትስቱን በደንብ እየፈጠረው ብዬ ነው ማማስበው አንቺን በደንብ ኤክስፒሪንስ አካላረክሹ በስተቀር ይሄን ጉዳይ አይገባም ለሌላ ኤግዛክትሊ በጣም ትክክል ነሽ ደግሞ ሌላ የሚመስለኝ ሌላ ችግሩ ያው ከኤክስፔክቴሽን እና ከሪያሊቲያችን ትልቅ ክፍተት የሚፈጥረው ነገር ምንድነው ብዙ ጊዜ እኛ የምናስበው የምናሰላስለው ትላልቆቹ ነገሮች ነው አይደል ኦ ሄጄ የምሰራው ስራ ኦር የሚያጋጥሙኝ ነገሮች ምናምን እነዚህ ትናንሾቹ ነገሮችን አናስባቸው That's why በጣም የብዙ ሰዎች ቋንቋ የሚደበላለቀው በዚህ ምክንያት ያንዱ ኤክስፒሪንስ ናንዱ በጣም የተለየ ነው you know አሜሪካን obviously picture የምናረገው ያህል ነገር አልሰጠችንም ግን doesn't mean አሜሪካ መጥፎ አገር ናት ማለት አይደለም አሜሪካን the best አገር ናት በዛ process ውስጥ ላለፈ ያንን ጊዜ አልፎ ቀደም እንዳልኩት ያንን ጊዜ አልፎ ሳይአልፍ ያቺን ጥሩ ቀን የሚያይ ሰው ካለ ትልቅ አገር ናት ግን ኤክስፔክት የሚያደርገው ነገር እዚሁ ላይ ኤክስፔክት አድርጎ ይምጣ ነውና አሜሪካን ሪያሊቲውና ዛ ኤክስፔክት የምናደርገው ነገር ቶትሊ አይ ቲንክ በዚህ ሀገር አም ሶሪ በዚህ ሀገር አሁን ባለው ጄኔሬሽን ስለ አሜሪካ ብዙ ኢንፎርሜሽን ነው ያላችሁ ይመስለኛል ቲቪ ብዙ ነገር ስለሚያወራ ግን ኢቭን ሰው ነግሮሽ ነቅንቆ እንደዚህ ነው አሜሪካ ብልሽ እንኳን ስትኖሪ የምታዩ ነገር በስሚ አታገኙ እዚህ ላይ እንደዚህ አይነት ጥያቄዎች ስንመልስ ለእንደዚህ አይነት ጥያቄዎች ስንዲስከስ እናደር አንዳንዴ ከምናጣቸው ነገሮች ደግሞ የምናገኝበት ነገር አለ አልኩሽ እኮ የታይም ጉዳይ ነው እንጂ አሜሪካን አሁን ብትጠይቂኝ አሜሪካ ምንድናት ብቲ አሜሪካን በጣም ሞዳት አግኝናት በጣም ግን ታይም አለው ነው ምንሽ the only thing እኛ እዚህ ላይ ማንንም ሰው መምጣት አለበት የለበትም የሚለውን እኛ ማንን ልንላንችልም ሼስ እናረግን ሰው በየቤቱ ጠረጴዛ ላይ እንዲያወራ ከዛ በኋላ ደሙ ሊመጣ ያለው ሰው opportunity ካለ ኢትዮጵያ ውስጥ የሆነ ነገር ካለ እሺ በዚህ ውስጥ አልፌ እንደዚህ አይነት ነገር ማረጋ እችላለሁ ወይ የሚለው ነገር ነው ይሄን ነው እንግዲህ ተመልካቾቻችን በእንደዚህ አይነት ሾው ላይ ወይም በእንደዚህ አይነት ዲስከሽን ላይ ልናነሳቸው የምንፈልጋቸው በጣም ብዙ ነገሮች አሉ ይሄም ደግሞ ዋናው የኛ ግባችንና ሞቲቫችን በስተመጨረሻ ማንንም ሰው እኛ ያለፍንበት መንገድ በጣም ከባዱ መንገድ ሳይአልፍ በቀላሉ ወደሚፈልገው ድሪም ወይም ወዳሰበው ድሪም የሚደርስበት ነገር ምናልባት በጥቂቱ ያግዘው ወይም ይረዳ ይሆናል በሚል ነው ይሄ ብቻ አይደለም በጣም ብዙ በህይወታችን ውስጥ ያሉት ነገሮች ሁሉ ወደ ጠረጴዛ ለማምጣት በግልጽነት የምንወያይበትና በግልጽነት የምንተራረምበት እንደገናም ደግሞ የናንተን ኮሜንት የናንተን አስተያየት እየተቀበልን ደግሞ ራሳችንን ምንመረምርበት ምናይበት ሾው ነው የሚሆነው መልክቶቻችሁን ሁሉ በFacebook ፔጃችን Golden Lady Show እየገባችሁ ሜሴጆቻችሁን መላክት ትላላችሁ ላይክ ያደረጋችሁ ፎሎ ያደረጋችሁ ደግሞ ያለውን ሁኔታ ሁሉ ተከታተል ትላላችሁ እንዲሁም Instagram ፔጅ ሁሉም ሶሻል ሚዲያዎቻችን ላይ YouTubeንም በተመለከተ ለእናንተ ተጠቃሚ የሚሆን ኢንፎርሜሽን እናቀርብላችሁ ቃል ገብተናል በሚቀጥለው ፕሮግራማችን እስከምንገናኝ ድረስ እስካሁን የተወያየን ነገር እናንተ ደግሞ በየቤታችሁ እንድትወያዩበት ቫልዩ ማሰጫቸው ነገሮች እሽ ዲቴል እዚህ ሀገር ስትመጪ እያንዳንዷ ነገር ኮስት ታረክሻለች ሰው እንዲገባሽ ያስፈልጋል አሁን እዚህ ጋር እኮ እንዲያን ዲስከሽን የሚያስፈልጋው ሰው እንዲገባው ያስፈልጋል ቫልዩ መስጠት አፕሪሼት ማድረግ እኔ ምለው ያለንን ነገር አንዳንዴ ለማየት ይከብዳል የሌለን ነገር ሁሉ ፊት ለፊታችን ላይ አለ አይደለ ሳይኮሎጂካሊ ኢትዮጵያውያን በጣም ሻይ ራሳችን ኤክስፐርስ ማናደርግ መናገር ማንችል ኮንፊደንት ያልሆንን የሆነው ለምንድን ነው ብዙዎች የሀበሻ ካልቸር አንተን ከማሳድግ ኮባ በተክል ይሻላል እያሉ ስለሚያሳድጉ ነው ልጆች ኦፍኮርስ
ልጅነት ውስጥ ነው ብዙ ነገራችን የሚሰራው። የመጀመሪያዎቹ ሰሪዎች ደግሞ ከፈጣሪ ቀጥሎ እናትና አባት ናቸው። እናት እውነት ነው ይሄ ምንድነው?